$1,000. Hey guys, bine ne ta mal salo ni zare de mo yan chi dollar bet la sayatu. Eh de bit sarao wada de ko plastic bag, plastic coach and then at bet sarpala na. ኢትዮጵያ ላይ ያላችሁ ልጆች በፕላስቲክ እንደ አይነት ቤት በመስራት ካሜራ ማስቀረት ይቻላል። ከወዳደቁ ፕላስቲኮች በመሰብሰብ እንደሚገጣጠሙ ቴምፖራሪ ለሆኑ ኢቨንቶች ሊሆን ይችላል። ለመኖሪያነትም እንደ አይነት ቤቶችን በመስራት ኢንካም ማግኘት ይቻላል ነው። እዚህ ጋር መጥቼ ሳይ ኢንትረስቲንግ ሆኖ ስላየው ለምን ሼር አደረግላችሁ ብዬ ነው እና ኦልሞስት $1,000 ቤት ነው ስፋቱም ለሱቅ ሚኒ ለሆኑ ኢቨንቶች የሚገነጣጠሉ ናቸው። ሻተር ናቸው። በሩ ራሱ ሻተር ነው። እንደዚህ መክፈት ይችላላችሁ። እንዲህ የሚከፈት ነው። ውስጡን ደግሞ ላሳያችሁ። ሳሮ ሳሮ፣ ሰላም ሰላም። ውስጡ ራሱ በጣም ፕላስቲክ ነው። ዋተር ፕሩፍ ላይክ ቢገጣጠም ነው። እነዚህ ሜታሎች አሉ። እዛ ሜታል ላይ ነው የተገጠመው። በጣም ቢዚ ሰፊ ነው። ሱቅ መሆን ይችላል፣ ጥናት ቤት መሆን ይቻላል። ልጆች ካላችሁ ከቤት ጎን እንደ ጥናት ቤት መስራት ይቻላል፣ ለሱቅ ይቻላል። እንደምታውቁት ፕላስቲክ ነው። በጣም ሙቀት ሬዚስት ያደርጋል። ሰፊ ነው። ለተለያዩ ነገሮች መጠቀም ይቻላል። እንደያን ነገር በወዳደቁ እንግዲህ የተሰራው በወዳደቁ ማቴሪያሎች ናቸው። እዚህ ጋር ታጉም ሳነ በወዳደቁ እና ሪዩዘብል በሆኑ ነገሮች ነው የተሰራው እና ጀርባው ሆነ ይመስላል። ስለዚህ ወጣቶች፣ ሃይስኩል ተማሪዎች እንደያን ነገር በመስራት አንደኛ ሰርቪስ መስጠት ይችላል፣ ሰዎች ሊገዙ ይችላሉ። እዚህ ጋር ደግሞ አርቲፊሻል ሳር አለ፣ ሌላ ጊዜ አሳያችኋለሁ። ስለዚህ እንደዚህ ነገር በመስራት በማያስፈልግ ሪዩዘብል በሆኑ ማቴሪያሎች አንደኛ ኢንካም ማግኘት ትችላላችሁ፣ ሁለተኛ የራሳችሁ የምታጠኑበት ቤት መስራት ትችላላችሁ። ለተለያዩ ለሱቅም ሊሆን ይችላል፣ ለድርጅት እንደዚህ ደግሞ ለህፃናት ደግሞ ፊት ውስጦቻቸውን የሚያሳርፉበት አይነት ኢቨንት በማድረግ ገንዘብ ማግኘትም ይቻላል እና ታለንት ያላችሁ ልጆች እንዳይን ነገር ሰርታችሁ ራሳችሁንም ኮሚኒቲያችሁን ብቀጥሙ አስፈላጊ ነገር ነው ብዬ አስባለሁ። ላሜራ ከመግዛት በላሜራ ከመስራት አንደኛ ብዙ ነገር ይፈልጋል። ይሄ ግን በቃ በፕላስቲክ ብቻ የሚሰሩ ናቸው እና ኢቨን መስታወቱ ራሱ ፕላስቲክ ነው። ውስጥ የሚገጣጠሙ ፍሬሞች ብቻ ናቸው ሜታል እና እዚህ ጋር ያሉት ኪ ላከሮች ናቸው ሜታል። የቀረ ሁሉ በፕላስቲክ የተሰራ ነው። ኢቨን ይሄ መሬቱም በፕላስቲክ የተሰራ ነው። ስለዚህ እንደያን ነገር ሰርተው ሶሳይቲውንም መጥቀም ይቻላል። ኦንታፕ ብዛት ደግሞ ራሳችሁም ተጠቃሚ መሆን ትችላላችሁ ማለት ነው። ሀሳብ አስተያየታችሁን ከስር ጻፉ። ታንክስ ፎር ዋችንግ።